ሰላም ሰላም፣ እንዴት ናችሁ? ወደ ቻናል ቤተሰቦች ሰላም ናችሁ? ያው እንግዲህ ዛሬም በዚሁ ፕላትፎርም ነው የመጣሁት፣ በቱአርክ ዶት ኮም በሚባለው ፕላትፎርም። ዛሬም ስለዚህ ፕላትፎርም አንዳንድ ነገሮችን ኖቲፋይ ላደርጋችሁ፣ እንዲሁም ደግሞ በጣም ብዙ ቪዲዮ ሰርች ይላችኋለሁ፣ ግን አንዳንድ ልጆች ግራ እየገባችሁ ግር እያላችሁ ነው ያላችሁት። ከሰራችሁ በደንብ ፕሮፊት የምታደርጉበት ፕላትፎርም ነው፣ ሌጂት ነው፣ ሎንግ ተርም የሆነ ፕላትፎርም ነው ብዬ ነግሬያችኋለሁ። በጣም እንትን ቆይቷል ይህን ፕላትፎርም እንዲሰሩ ከነገርኳችሁ፣ በተደጋጋሚ እንዲሰሩ እየነገርኳችሁ ነበረ። ሉዝ ያደረጋችሁ ልጆች እየነገራችሁ ነበረ፣ ዝም ብላችሁ ጀስት ገብታችሁ በራሳችሁ እንትን እያላችሁ ሉዝ ያደረጋችሁት፣ ግን መስት ፕሮፊት የምታደርጉበት ሜተድ አለ፣ እሱን ነግራችኋለሁ ብያችሁ ነበረ። ከዚህ በፊትም ነግሬያችኋለሁ፣ ዛሬም እንድታተርፉ በደንብ አድርጌ ነግራችኋለሁ። ፕላስ ደግሞ ቴሌግራም ግሩፕም ከፍቻለሁ፣ እዛ ላይም እየለቀቀ እየተሳካ ነው ያለው። በጣም ብዙ ልጆች ፕሮፊት እያደረጉ ነው ያሉት። እሱንም ነገር በደንብ አድርጌ ነግራችኋለሁ። ፕሪዲክሽኑ የሚለቀቀውን 5 ሰዓት ሲል ነው። ስለዚህ ፕላትፎርም ሙሉ ነገር ግር ያላችሁ ያልገባችሁ፣ እንዴት እንደምትመዘገቡ ምንም ያላወቃችሁ ሰዎች ካላችሁ ዲስክሪፕሽን ላይ የመጀመሪያው ቪዲዮ አለ፣ እሱን ቪዲዮ ተመልከቱት። ላይክ በቀን ከ$10 በላይ የምትሰሩበት ፕላትፎርም ነው። እሱ እንዴት እንደምሰሩ አሳያችኋለሁ። አሁን ልክ 5 ሰዓት ሲል ፕሪዲክሽኑ ይለቀቃል ማለት ነው፣ እዚህ ግሩፓቸው ላይ ይለቀቃል ማለት ነው። ስለዚህ እሱን ፕሪዲክሽን ተጠቅመን እንሄዳለን ማለት ነው። ከዛ በኋላ እንዴት ፕሮፊት እንደምናደርግ ማሳያችሁ ይሆናል ማለት ነው። ጀስት በ$5 ነው ሚኒመም የምትገቡት። በ$5 በ$10 በ30 በ50 ገብታችሁ በምን አይነት ሜተር ተጠቅማችሁ ፕሮፊት እንደምታደርጉ ግሩፕ ከፍቼ በስነ ስርዓት ጽፌ የመጀመሪያውን ፕሪዲክሽን በዚህ ሂዱት፣ ሁለተኛውን ፕሪዲክሽን በዚህ አማውንት እንትን በሉት እያልኩኝ ነግሬያችኋለሁ። ላይክ በዛ መንገድ የተጠቀማችሁ ብዙዎች አትራፋችኋል። አሁን ላይ ፕሪዲክሽን እኔ የከፈትኩትን ግሩፑን ማሳየት አልችልም እዚህ ቪዲዮ ላይ፣ ለዛ ነው በፕራይቬት ነው የከፈትኩላችሁ ለእናንተ። ስለዚህ ገብታችሁ ተጠቀሙበት። ቴሌግራም ቻናሌ ሊንክ ዲስክሪፕሽን ያለ ቻናሌ ላይ ፖስት አደርግላችኋለሁ፣ ገብታችሁ እዛ ግቡበት። ልክ አሁን 5 ሰዓት ሲል ተጠቅመን አሁን ያለኝ ባላንስ 20 USDT ነው። 20ውን እንዴት አድርገን መልቲፕል እንደምናደርግ አሳያችኋለሁ። ልክ ሲለቀቅ ተመልሼ እመጣለሁ። እንደ ቻናሌ ቤተሰቦች ያው እንደምትመለከቱት አሁን ሰዓቱ ደርሷል። ልክ 5 ሰዓት ነው የሚለው አሁን ልክ 5 ሰዓት ከአንድ ደቂቃ የሚለው ነው የሚላክልን። ይሄው እንደምትልከው 8:00 ነው የመጨረሻው ቁጥር ማለት ነው። እችኛዋ የእሱ 001 ነው፣ 01 ነው የሚላክልን፣ 801 ነው የሚለቀቅልን ፕሪዲክሽን። እሱን በትንሽ አማውንት ቀስ ብለን ነው የምንሄደው ማለት ነው። ስሬክስ ፕላን የሚባል አለ። እሱን ስሬክስ ፕላን እንዴት እንደምትጠቀሙ ታሳያቸዋል ማለት ነው። መስት ፕሮፊት የምታደርጉበት ማለት ነው። ሌላ ሜተድ አለ። አሁን እኔ 20 USDT ስላለኝ ነው። ከ20 USDT በታች ያላችሁ አምስት ምናምን ኢንቨስት አድርጋችሁ የምትሰሩ ልጆች በምን አይነት ወይ በምን አይነት ሜተር እንደምትጠቀሙት አሳያችኋለሁ። እንዴት ፕሪዲክት ማድረግ እንዳለባችሁ፣ እንዴት ጌም መጫወት እንዳለባችሁ አሳያችኋለሁ። እሺ አሁን ይለቀቃል። ይሄው እንደምትመለከቱት የመጨረሻውን 01ን ኦድ ብላችሁ አማውንት በአስር ነው ያሉት እና ዋን ኤክስ ነው ያሉት። ያው አስር ያሉትን እኔ በአንድ ነው ማድርገው ማለት ነው፣ አማውንት ትንሽ ስለሆነ ማለት ነው። 01 ጀመረ። ይሄው እንደምትመለከቱት 01 ጀመረ እየተባል ነው። ምንድን ነው ኦድ በሉት ስለሆነ ቶሎ ብለን አንድ ደቂቃ ሳታልቅ ኢንቨስት እንልና በ$1 ኦድ እንላለን። ከዛ ኢንቨስት የምትለዋን አንድ ጊዜ ክሊክ እናደርጋታለን። ከዛ እንደምትመለከቱት 19 USDT ያለኝ ማለት ነው ዋሌቴ ላይ። እሺ ስለዚህ አሁን ይሄኛውን እንጠብቃለን ማለት ነው። ልክ ሰከንዷ እንዳለቀች አማውንቴን ይሰጠኛል ማለት ነው። ይሄው እንደምትመለከቱት እዚህ ጋር ፔንዲንግ እያለ ነው፣ ፔንዲንግ ላይ ያለው። ስለዚህ እሱን ፔንዲንጉን እንጠብቃለን ማለት ነው። ከዛ በኋላ ልክ 30 ሰከንድ እንዳለቀች ዊን ካደረግኩኝ እጥፍ ይሆንና 21 ሆናለሁ። ሉዝ ካደረግኩኝ ደግሞ 19 ሆንና ቀጣዩን ደግሞ የሚለቁትን እንዴት መሄድ እንዳለብን ደግሞ አሳያቸዋለሁ ማለት ነው። እሺ እንግዲህ ቻናል ቤተሰቦች ይሁና እዚህ ጋር ስልከው አሁን ሰከንዱ አለቀ፣ ፔንዲንግ ነበረ። እሱን ሪፍሬሽ እናደርጋለን። እንደምትመለከቱት ያው ሉዝ ሆኗል ማለት ነው። ስለዚህ በአንድ መሄዳችን ጠቅሞናል። ስሬክስ ፕላኑን አሁን ነው የሚጀምረው ማለት ነው። ስለዚህ አሁን የመጀመሪያውን በአንድ ነበር ሄድ ነው፣ እሱን ሉዝ አድርገናል። ቀጣዩን ደግሞ እጥፍ ነው የምናደርገው፣ ዊች ሚንስ በአንድ ሄድ ነው በሶስት እንሄዳለን ማለት ነው። ስሪ ኤክስ የሚባለው እሱ ነው። አሁን የመጨረሻው ኮዱ 02 ነው አይደል? ይሄ ቀጣዩ የሚልኩልን 03ቱን ነው። ስለዚህ እሱ 03ቱን በስሪ ኤክስ ነው የሚሉን፣ በሶስት ደግሞ እንሄዳለን ማለት ነው። ያው እንደምትልቀውት አሁን ደግሞ በ30 ብለው የመጨረሻውን 03ቱን በስሬ ኤክሲዱ ብለዋል። ስለዚህ እኔ ደግሞ በ3 ሄዳለው። ምንድን ያሉት ኢቭን ነው ያሉት። ስለዚህ መጣና የመጨረሻው 03ቱን ኢንቨስት ብዬ በ3 እለዋለሁ። ከዛ በኋላ ኢቭን እላለሁ። ከዛ ኢንቨስት እላለሁ ማለት ነው። አሁን በ3 ነው የሄድኩት። ይሄን ካሳካውኝ እጥፍ ይሆንና 6 ይሆናል። ስንት ሆናለሁ? 22 ሆናለሁ። ዊች ሚንስ 2 ፕሮፊት ማለት ነው። ይሄም ሉዝ ካደረገ ደግሞ ቀጣይ እንዴት እንደምትሄዱ አሳያችኋለሁ። ማክሲመም ከ3 በላይ ኦር ደግሞ ሄደ ከተባለ ከ4 በላይ ፕሪዲክሽን አይለቀቅም። ላይክ መስት ፕሮፊት የምታደርጉበት ሜተድ አለ። ግን ሌሎ የሚገራርሙ አሪፍ የሆኑ ትሪኮች አሉ፣ ሌሎች ትሪኮች አሉ። እነሱን ትሪኮች ቴሌግራም ግሩፔ ላይ እየነገርኳቸው ነው፣ አዲስ በከፈትኩት ላይ ማለት ነው። ላይክ አሁን የመጀመሪያውን ሉዝ አድርገናል አይደል? ብዙ ጊዜ የመጀመሪያው ሉዝ ነው የሚሆነው። እሱን የእነሱን ተቃራኒ ትሄዳላችሁ።
እነሱ ኦድካሉ እናንተ ኢቨንት ላላችሁ ማለት ነው። እንደዚህ እንደዚህ አይነት ሜተዶች አሉ። እነሱ እንዴት በምን ሰዓት መሄድ እንዳለባችሁ እንዴት መሄድ እንዳለባችሁ እየለቀኩኝ ስለሆነ ቴሌግራም ላይ እሱን ቻናል ላይ ለቃሳውቃችኋለሁ ማለት ነው። ይሄው እዚህ ያንደ ተልከፍት አሁንም ሁለተኛው ሉዝ ሆነ ማለት ነው። በስንት ሄድ ነው? በ 3 ሄድ ነው። ስለዚህ አሁን ቀጣይም ደግሞ በ 9x ነው የሚሉን። ስለዚህ እሱን ደግሞ በ 9 እንሄዳለን ማለት ነው። አሁንም እዚሁ ነው ያለው። ስለዚህ ቀጣዩን ደግሞ በ 9 ነው የሚሉን፣ በ 9 ነው የምንሄደው። ከዛ በኋላ ቀጣዩን ደግሞ በ 9 ስንሄድ ስንት እንሆናለን ማለት ነው? እጥፍ እንሆንና ወደ ዋናው አማውንታችን እንመለሳለን። ከዘጠኙ ካለፈ ግን ኔጌቲቭ ውስጥ ነው የምንገባው። ስለዚህ እንዴት መሄድ እንዳለባችሁ ትሪኮችን እኔ ለቅቄላችኋለሁ። በደንብ አድርጋችሁ ፕሮፊም ታደርጉበት። ላይክ አሁን እኔ እንዴት መሄድ እንዳለባችሁ እያሳዩችሁ ነው። ስሪክስ ፕላኑ ምን እንደሆነ ብዙ አማውንት ካላችሁ ታተርፋላችሁ። 50 40 ዩኤስዲቲ ካላችሁ፣ ከዛ በታች ካላችሁ ግን እኔ በምነግራችሁ ሜተር መጠቀም አለባችሁ። በአምስት ሄዳችሁ በደንብ ልትሰሩ ትችላላችሁ። እኔ በደንብ ፕሮፊት ያደርጉ ልጆች አሉ እኔ ማውቃቸው። ላይክ እንደዛ ትጠቀማላችሁ ማለት። አሁን ቀጣዩን ደግሞ እንጠብቃለን። ይህ እንደምትልቀቱት 9x ብለው ኢቨን በሉት አሉት። ስለዚህ የ05ቱ መጨረሻ 9x በ9 ነው የምንሄደው ማለት ነው። ስለዚህ ኢንቨስት እንላለን በ9 ኢቨን፣ ከዛ ኢንቨስት እንለዋለን። እንደምትመለከቱት ይሄውና በ9 ኢቨን ብዬ ሄጃለሁ። ፔንዲንግ ላይ ያለው ስለዚህ ይሄንን እንጠብቃለን ማለት ነው። ከዛ በኋላ ፕሮፊት ካደረግን 18 ይሆናል፣ ወደ 25 አካባቢ ይሆናል ማለት ነው። ስለዚህ 5 ዩኤስዲቲ አካባቢ ፕሮፊት እናደርጋለን። ይሄም ሉዝ ከሆነ ደግሞ ቀጣዩን የመጨረሻው ከዛ በላይ ከዚህ በላይ አይሄድም፣ ከ27x በላይ አይሄድም። ላስት ይሄ ነው፣ 9 ነው። ድንገት አንዳንድ ጊዜ 27 ሊሄድ ይችላል። ይሄ የመጨረሻው ነው ማለት ነው። ያው እንደምትመለከቱት ቻናል ቤተሰቦች እዚሁ ነግሬያችሁ ነበረ፣ ከዚህ በላይ አይሄድም። ይሄውና 17 ዩኤስዲቲ ማለት ነው። ዊች ሚንስ ቶታል 24.89 ዩኤስዲቲ አለኝ ማለት ነው። ስለዚህ ቻናል ቤተሰቦች አራት ዩኤስዲቲ እዚሁ ለእናንተ እያሳያችሁ ፕሮፊት አድርጌያለሁ። ላይክ በቃ ይሄ ነው የምትሄዱበት ሜተር ማለት ነው። ግን ይሄ ሜትር የሚሆነው አሪፍ አማውንት ላላችሁ ላይክ አሁን ለምሳሌ 5 ዩኤስዲቲ ብትይዙና በአምስቱ ብትሄዱ ልክ በሁለተኛው ዙር ምናምን ኔጌቲቭ ውስጥ ነው የምትገቡት፣ ትበላላችሁ። ግን ላይክ አሪፍ የሆነ አማውንት ኢንቨስት አድርጋችሁ የምትገቡ ከሆነ በደንብ ፕሮፊት ታደርጉበታላችሁ። ግን በትንሽ አማውንት መግባት የምትችሉ ልጆች፣ እኛ ብር የለንም ለመግባት ለመጀመር አቅሙ የለን የምትሉ ልጆች፣ በትንሽ አማውንት በምን አይነት ወይና በምን አይነት ትሪክ ገብታችሁ እንዴት አድርጋችሁ ፕሮፊት ማድረግ እንዳለባችሁ እኔ ቴሌግራም ግሩፕ ከፍቻለሁ። ልብ ብላችሁ ስሙ የቻናል ቤተሰቦች። አሪፍ አሪፍ የሆኑ ሜተዶች አሉት የምትሄዱበት። ላይክ አሁን የመጀመሪያው ብዙ ጊዜ ሉዝ ያደርጋል፣ እሱን በተቃራኒው የእነሱ ስትሄዱ መስት ፕሮፊት ነው የምታደርጉት። አሁን ዛሬ ራሱ ለብዙ ልጆች ነግሬያቸው ነበር፣ የመጀመሪያውን ተቃራኒ ሂዱ ብያቸው ነበር። ያተረፉ ልጆች አሉ። ስለዚህ በአምስት ብትሄዱት ያላችሁን አምስት አውታችሁ ብትሄዱ ላይክ እጥፍ ነው የምታገኙት ማለት ነው። ስለዚህ እንደዚህ አድርጋችሁ ነው የምትሰሩት ማለት ነው የቻናል ቤተሰቦች። በአጠቃላይ ፕላትፎርሙ ይሄንን ነው የሚመስለው። ስለዚህ አሁን እዚሁ እያሳዩችሁ 24 ዩኤስዲቲ ገብቻለሁ ማለት ነው። ስለዚህ እንደዚህ ነው የምታደርጉት። ፕላስ በኢንቪቴሽን ደግሞ በጣም ብዙ ነው የምታገኙት። አንድ ሰው ስትጋብዙ የጋበዛችሁት ሰው ኢንቨስት ካደረገ ላይክ 10 ዩኤስዲቲ እናንተ 2 ዩኤስዲቲ በፍሪ ታገኛላችሁ። ስለዚህ እንደዚ አድርጋችሁ ምችሉ ልጆች በአሪፍ አማውንት ጀምራችሁት። አሁን እዚያው 0.2 ዩኤስዲቲ በኢንቪቴሽን ጊፍት ሰጥቶኛል። ስለዚህ እሱን ወስዳለሁ ማለት ነው። ቶታል እንደምትልቀቱት 25 ሆነልኝ ማለት ነው። ስለዚህ እንደዚህ እያደረጋችሁ ትሰራላችሁ። እናንተ በደንብ ከሰራችሁ በደንብ ፕሮፊት ታደርጋላችሁ። ስለዚህ ጋይስ እኔ በደንብ አድርጌ እየነገርኳችሁ ነው፣ በተደጋጋሚ በደንብ እንድሰሩበት እየነገርኳችሁ ነው። ስለዚህ እንደዛ አድርጋችሁ ነው የምትሰሩት ማለት ነው። አሁን ኢንቨስት ማድረግ የምትፈልጉ ልጆች ሪቻርጅ የምታደርጉት እዚህ ቦታ መታችሁ ነው። ዲፖዚት የሚላለ እዚህ ጋር መታችሁ የምትፈልጉት ሚኒማም አምስት ነው። አምስት ከሆነ አምስት፣ አስር ከሆነ አስር ብላችሁ ፔናው የሚለውን ትነኩትና ኔትወርክ ያስመርጣችኋል። እዚህ ጋር ቲአርሲ 20 እና ቢፒቱን ያለ እሱን መነክታችሁ ፔናው ትሉታላችሁ። የብዙዎቻችሁ ጥያቄ ደግሞ ዩኤስዲቲ ኬት እናገኝ ነው። ዩኤስዲቲ የምትፈልጉ ልጆች እስክሪን ላይ በምትመለከቱት ዩዘር ኔም አናግሩኝ። እኔን ዩኤስዲቲ ቀጥታ ወደዚህ ወደ ትዋርክ ፕላትፎርም እንድታስገቡ እኔ ረዳቸዋለሁ። የዚህ የትዋርክ ፕላትፎርምን ማስገባት የፈልጋችሁትን አማውንት ላይ ከአስር ከሆነ አስር ብላችሁ ፔናው ትሉትና ወይም ማስገባት የምትፈልጉትን አማውንት ጽፋችሁ እዚህ ጋር ቲአርሲ 20 እና ቢፒቱን ያለ ከእነዚህ ኔትወርክ መርጣችሁ ፔናው የሚለውን ትነኩታላችሁ። ከዛ በኋላ ልክ ይችን አድሬስ ለእኔ ኮፒ አድርጋችሁ ትልካላችሁ ማለት ነው። ከዛ የምትፈልጉትን አማውንት የዩኤስዲቲ መጠን ክፍያ ከከፈላችሁ በኋላ ይችን አድሬስ ለእኔ ልካችሁ እዚሁ ትዋርክ ላይ ቀጥታ ወደ ሌላ ዋሌት ሳታስልኩ እዚሁ ትዋርክ ላይ ማስገባት ትችላላችሁ ማለት ነው። ስለዚህ በዚህ መንገድ ኢንቨስት አድርጋችሁ መስራት ትችላላችሁ። እዚህ ጋር ደግሞ በኢንቪቴሽንም ሊንካችሁ ይኸውና የእናንተም እዚህ ጋር የሚቀመጠው ወይም ኮዳችሁ እዚህ ጋር ይቀመጣል።
በዚህ ሰዎችን በመጋበዝ ፕሮፊት ማድረግ ትቻላችሁ ማለት ነው። ዊዝድራል ለማድረግ ደግሞ እዚህ ጋር ዊዝድራል የሚላለ እሱን አንድ ጊዜ ክሊክ ታደርጉታላችሁ። ዊዝድራል ለማድረግ በዩኤስዲቲ ያለው አድሬስ ሴታፕ ምናምን እንዴት እንደምታደርጉ በቪዲዮ ስላሳያችሁ ሞር ግን በዲቴል የመጀመሪያው ቪዲዮ ዲስክሪፕሽን ላይ አላችሁ፣ እሱን ቪዲዮ ተመልከቱት። ከዛ በኋላ እዚህ ጋር አማውንት አለ፣ አማውንት ትጽፋላችሁ። እኔ ላይክ አሁን 25ቱንም ላውጣው 25 ላለው የሚደርሰኝ እንደምትልቀቱት 24.25 ዩኤስዲቲ ነው። ስለዚህ 0.75 እንትን አለው ኔትወርክ ፊ ያለው። ስለዚህ ይሁን ዊዝድራል አለው ማለት ነው። ከዛ ኮንፈርም አላለው እንደተፈቀደው ዊዝድራል ሰክሰስ አለኝ። ስለዚህ እዚህ ጋር ስመጣ እዚህ ጋር ሳይው ፔንዲንግ ያለው 25 ዩኤስዲቲ ከዚህ በፊት ያወጣዋቸው ናቸው። ይሄ እዚህ ጋር እንደተፈቀደው የቻናል ቤተሰቦች 13 10 28 49 30 ላይክ እነዚህ የሚያሉ አማውንቶች ከዚህ በፊት አውጥቻለሁ። ቶታሊ ባጠቃላይ ከ150 በላይ የሚሆኑ ዩኤስዲቲ ነው የሰራሁት በዚህ ፕላትፎርም። በሌላም አካውንት ስሰራ ነበረ ላይክ እንደዛ ነው ታርጉት። አሁን ፔንዲንግ ያለ ነው። ልክ ዊዝድራሉ ደግሞ እንደገባልኝ ማሳያችሁናል ማለት ነው። ዊዝድራሉ እስኪገባ ትንሽ እንጠብቃለን። እሺ እንግዲህ ቻናል ቤተሰቦች ያውና እንግዲህ ዊዝድራል ያልኩት ገብቶልኛል። እዚህ ሪፍሬሽ እናድርገው። 0.1 ዩኤስዲቲ ይላል። ይሄውና እንደምትሉት ባላንሴ ላይ አሁን ገብቶልኛል ማለት ነው። 24.25 ዩኤስዲቲ ያው ከ30 ደቂቃ በኋላ ነው የገባልኝ። ያው ያን ያህል የቆየው ብዙ አፕሩቭ የሚደረጉ እንትኖች ስላሉ ነው፣ ዊዝድራሉ ስላሉ ነው። ያው AI ነው እንዲህ ዊዝድራሉ እንትን የሚልላቸው ለዛ ፔንዲንግ ነው የሚለው። ልክ ዊዝድራሉ ሲገባላችሁ ዊዝድራሉ ሰክሰስ ይላል ማለት ነው። እዚህ ጋር እንጣና ዊዝድራሉ ላይ ኢስትሪኒያ እንደምትሉት 25 ዩኤስዲቲ ኮምፕሊትድ ይላል። ፊውን ቆርጦ ደግሞ 24.25 ዩኤስዲቲ ገብቶልኛል። እሱን ገብተን ቼክ እናደርጋለን። ያው እዚህ ጋር እንደምትሉት ቻናል ቤተሰቦች አሁን ዋሌቴን ያለሁት እዚህ ጋር ሂስትሪ ላይ እናያለን። ያው እዚህ ጋር ሪሲቭ ብሎ 24.25 ዩኤስዲቲ ተቀብልሃል ብሎኛል። እሱን ገብተን ቼክ እናደርጋለን። ያው እንደምትሉት ትራንዛክሽን ዲቴል ብሎ አሁን ነው የገባልኝ። ይሄው 24.25 ዩኤስዲቲ ኦገስት 25 አሁን ነው የገባልኝ ማለት ነው። ዛሬም ቀኑ ኦገስት 25 ነው እንደምትሉት። ስለዚህ ዊዝድራሉ በሚገባ ገብቶልኛል ማለት ነው። እና ቻናል ቤተሰቦች በአጠቃላይ ፕላትፎርሙ ይሄን ይመስላል። የመጀመሪያው ቪዲዮ ካላያችሁ ዲስክሪፕሽን ላይ መጀመሪያው ቪዲዮ አለላችሁ። እሱን ቪዲዮ በደንብ አድርጎ ጋይድ ያደርጋችኋል፣ እንዴት እንደምትመዘገቡ፣ እንዴት አድርጋችሁ አድሬሳችሁን እንደምታስገቡ ምናምን በደንብ አለበት። ላይክ ቀላል ያለ ፕላትፎርም ስለሆነ ጀስት ልትገቡበት የምችሉበት በጣም ልታተርፉበት የምችሉበት ፕላትፎርም ነው። ልትገቡበት ሪካመንድ አደርጋችኋለሁ። ሎንግ ተርም የሆነ ፕላትፎርም ነው። ስለዚህ እንደዛ አድርጋችሁ ተጠቀሙበት። በአጠቃላይ የዛሬው ቪዲዮ ይህን ይመስላል። ያልገባችሁ ነገር ካለ ኮሜንት ላይ ጻፉልኝ። እንዲሁም በቀጣይ እንሻላችሁ የምትፈልጉትን ቪዲዮ ካለ ኮሜንት አድርጉልኝ። እንደነገርኳችሁ የቴሌግራም ቻናል ሊንክ ዲስክሪፕሽን አለ። ቴሌግራም ቻናል ላይ በመግባት የነገርኳችሁን ግሩፕ ታገኙታላችሁ ማለት ነው። አሪፍ አድርጌ እንዴት እንደምትጮቱ ነግሬያቸዋለሁ እዛ ግሩፕ ላይ። ስለዚህ እሱን ግሩፕ ቴሌግራም ቻናል ይለቅላችኋለሁ። ቴሌግራም ቻናል ሊንክ ዲስክሪፕሽን ላይ ያላችሁ፣ እንዲሁም ዩኤስዲቲ መግዛት የምትፈልጉ ልጆችም እዛው ታገኙኛላችሁ። የዛሬው ቪዲዮ ይህን ይመስላል። በቀጣይ በአሪፍና በምርጥ ቪዲዮ እስከምንገናኝ ድረስ ደህና ሁኑ።